ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት መረጃ ድምጻዊ ዳዊት ነጋ ነፍሱን ይማረውና የሱን ማረፍ ተከትሎ በአንዳንድ ቦታ እስከ መጨፈር የደረሱ ሰዎች አሉ። ይሄ በጣም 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 ነውር የሆነ ከነውርም ነውር ሌላ ትርጉም ስላጣውለት ነውር ብቻ በዬ ገልጨዋለሁና ከሰው ፍጡር ሰው የሆነ ፍጡር ሊናገረውም ሊገልጸውም የማይችል ነገር ተግባሮች ሲፈጸሙ ታይቷል። በተለይ በቲክቶክ መንደር ላይ በትግርኛ ዘፈኖችን ከፍቶ ከፍለፊት ላይ እየታየ እዚህ ጋር የሱን ቪዲዮ አንጥቶ ማንጸባረቅ ሴትም አለ ወንድም አለ በነገራችን ላይ በርከት ያሉ ናቸውና የነሱን በተለያየ ሙዚቃ እየከፈቱ ነው ሲያደርጉ የነበሩት። የነሱን እዚህ ጋር ቪዲዮ አመጥቶ እንትን ማለት ወቁልኝ ወይ ደግሞ እነዚህ ሰዎች ናቸውና አሳውቋቸው ብሎ እንደማስተዋወቅ ነው የነሱን ገጽ የሚሆነውና ግን ስተት መሆኑ ከሰው ጭንቅላት ለሰው ጭንቅላት ያለው ሰው ሊፈጽመው የማይገባ ነገር ነው። የሞተ ሰው ላይ እንዴት እሰይ ሞተ ተብሎ ዘፈን ተከፍቶ ይጨፈራል? እንዴት ተደርጎ እንዴት ይሄ እንዴትስ እንደው እንዴት በምን አይነት ጭንቅላት ሲታሰባል? እንደው አምላክ የላችሁም እንዴ? እንደዚህ የሞተ ሰው ላይ መጨፈር ማለት እኔ ከአምላክ ጋር አምላክን እንደመሳደብ ብዬ ነው የምቆጥረው። ሌላ ምንም ሳይሆን የፈጠራቸውን አምላክ እንደው ሁሉ ነገር ንቀው የፈጠራቸውን አምላክ እየሰደቡ ነው ያሉት ብዬ ነው የምገልጸው። ሌላ ምንም አይነት ነገር እንትን ልል አይችልም። የትም ሃይማኖት ተከታይ ይሁን መቼም አንዴ ሲፈርድብን የሃይማኖት ሀገር ኢትዮጵያ ተብለን የሃይማኖት ሀገር ነች ኢትዮጵያ እየተባለን የሚሰራው ስራ የሚሰራው ውርደት ሰው በሰው ላይ ያለው ጭካኔ ግን ሰውን ዘግዝቆ እስከ መስቀል ሰውን እስከ መድንጋይ እስከ መቀጥቀጥ ብዙ ታሪኮችን ሰውን በእሳት ከነነብሱ እንጨት ሰብስቦ እስከ ማቃጠል የደረስን እኛው ኢትዮጵያኖች ሃይማኖት ሀገር ተብለን የምንጠራ ሰዎች ነን። እንደው ቢያንስ እዚህ ውስጥ ያለ ነው ጴንጤ ክርስቲያን እና ሙስሊም ነን አብዛኛው መቼም ህብረተሰብ የዛ ሃይማኖት ተከታዮች እና ይህን ነገር ደግሞ የሃይማኖት ተከታይ የሃይማኖት ሀገር የምንላት ሰዎች ውስጥ ነው እየተፈጸመ ያለው። በጣም ያሳዝናል። በጣም እኔ ከልጆቹ ይህንን ነገር የእሱን ፎቶ አድርገው ከሚጨፍሩትና እሰይ እሰይ ብለው ከሚሉት ይልቅ እሱስ አንድ ሰው ጭንቅላቱን አጥቶ ነው ወይ አምስት ሰው ስድስት ሰው ጭንቅላታቸውን ስተው ነው? አመለካከታቸው ጥሩ አይደለም። ከእንስሳት የመጣ አመለካከት ያላቸው ሰዎች ናቸው ብለን እንኳን ለእነዛ ሰዎች ትርጉም ምንሰጣቸው ተከታዮቹ ምን ሊሆኑ ነው? ያ ሁሉ ተከታይ እነዛን ሰዎች ቁጭ ብሎ የሚከተለው ምን ሊሆን ነው? በዛ ሰዓት ላይ የተለያየ መንፈሳዊ የሚሆን ሌሎች ፕሮግራሞች ለሰው ጥቅም ያላቸው ነገሮች በዛ ሰዓት ላይ ይተላለፋሉ። በዛ ሰዓት ላይ የዛን እነዚህ በሬሳ ላይ የሚጨፍሩ ሰዎችን ያህል እንኳን ተከታይ የላቸውም። እና አንድ ሰው ኔጌቲቭ ሲያደርግ ብቻ ግር ብሎ እዛ ኔጌቲቭ ቦታ ሄዶ መከታተል የዛን የኔጌቲቭ ቪዲዮ አምቶ ማራገብ አግባብ አይደለም ብዬ ነው እና የማስበው። እኔ በጣም ነው ያዘንኩት በተፈጠረው ነገር ባለው ነገር በጣም ነው ያዘንኩት። እንግዲህ አተነዋል እኔ ብቻ ሳይሆን በጣም ሙሉ ኢትዮጵያ እንደው አንዳንድ ሰዎች ወደ አንድ ክልል ብቻ ወስደው ኖ እናንተ ማዘን የለባችሁ የሚልም ኮመንት ራሱ ይታያል። ምን ኮመንት ፍለፊት ላይ አሁን አሉላ የሚባል ሰውዬ አዘናችንን ተውልን ብሎ ነው የፌስቡክ ገጹ ላይ የፖስተው። እና ወደ ፖለቲካው እንኳን መግባት አልፈልግም፣ ግን ይሄ የህዝብ ነው በቃ ይሄ ልጅ ሁላችንም ነው። በትግርኛ ነው የዘፈነው፣ በትግርኛ ቢዘፍንም ሙሉ ለኢትዮጵያ ነው የዘፈነው። ለኢትዮጵያ ህዝብ ነው እንጂ ለከሌ ለእናንተ ለእነዚህ ሰፈር ብቻ ነው ብሎ ከልሉ አይደለም። እንደው ቋንቋ እንኳን የማይገባም ብዙ ሰዎች ብንኖርም ግን ዘፈኑን ወደ ነው በሚገርም ሁኔታ እናዳምጠዋለን፣ እንወደዋል፣ ደስ ይለናል። እና ይሄ ባህላችን ነው፣ አንዱ የባህላችን የኢትዮጵያዊ ባህላችን መገለጫችን ነው። ግን እንደዚህ ወደ ክልል እየወሰዱ እናንተ ተዉ እናንተም ብሎ እንትን ባሉ እሳይ ሞተ እየተባለ ግን የሚሰራው ነገር ግን ይሄ በጣም ከነውሮች ከነውሩን ነውር ነው። ይሄንን ቪዲዮ የሰራችሁ ሰዎች ግን እያንዳንዳችሁ ሴቶቹም ወንዶቹም ይሄን እሰይ ሞተ ብላችሁ የሰራችሁ ሰዎች ግን የምትጸጸጡበት ግን ቀን ይመጣል፣ የምታለቅሱበት ቀን እናንተ ይመጣል። ወደ እናንተ የያዘን ወደ እናንተ የሚዞርበት ቀን ይመጣል፣ አይቀርም። ምክንያቱም ቪዲዮ ነው፣ የትም አይሄድም። እድሜ ልካችሁን ይሄ ቪዲዮ ይቀመጣል። የሆነ ቀን የወጣ ቀን ፀሐይ የወጣች ቀን እንዲሁ በየቦታው እንዲጨልሙ አይኖርም፣ በየቦታው እንዲህ እየተጠፋፋን አይኖርም። ፀሐይ የወጣች ቀን እጅ ቪዲዮ መረጃ ሆና የምትጠየቁበት ቀን ይሆናል። ስለዚህ የሚያስጠይቃችሁን ነገር በሰማይም የሚያስጠይቃችኋል፣ በምድር ብቻ አይደለም። በመጀመሪያ ደረጃ የሰራችሁት ቪዲዮ ይቀመጣል። ምናልባት የዛሬ 20 ዓመት ሊሆን ይችላል፣ ያስጠይቃችኋል። ምክንያቱም ከወንጀሎች ሁሉ ወንጀል ነው። እሰይ ሞተ ብላችሁ በሰው ሬሳ ላይ ነው የጨፈራችሁት። ምናልባት የዛሬ 10 ዓመት ሊሆን ይችላል፣ የዛሬ 30 ዓመት ሊሆን ይችላል፣ 40 ዓመት 50 ዓመት ሊሆን ይችላል።
ያስጠይቃችኋል። ቪዲዮ ይቀመጣል፣ የትም አይሄድም። አንዳንድ ጊዜ እንደ ከሌ እንደዚህ የአንድ ዘር ወክላችሁ እንደ ከሌ እንደዚህ ምናምን በሉ ጨፍጭፉት ምናምን ብላችሁ እንትን የምትሉ የዛሬ 50 ዓመት ያስጠይቃችኋል። ያ ቪዲዮ የትም አይሄድም። ቪዲዮ ጊዜውን ጠብቆ ለሁሉም ጊዜ ያለው አይደለ? ያስጠይቃችኋል። ስለዚህ እንደዚህ አይነት ወራዳ ነገር፣ እንደዚህ አይነት የተዋረደ ነገር ደግሞ ምድር ላይ ብቻ አይደለም የሚያስጠይቀው፣ ሰማይም ያስጠይቃል። የማይቀር ነው። መቼም በሞተ ሬሳ ላይ እሰይ ሞተ ብለን ጨፍረን በሰማይ አንጠየቅም ጻድቅ ነን ብላችሁ አታምኑም። ይሄንን የሚያምን ሰው አለ ብዬ አላስብም። እና በጣም የሚያሳዝን ነው። ክፉ ደግ የማይወጣው አንድ ቀን እንኳን እንደ አንድ ጊዜ ነው እንደ ኢንተርቪው እንኳን ያየሁት በማሾ ነው የሚባል ልጅ ላይ አንድ ቀን እሱም እንደው ጥረንግረን እንብላ እንስራ ብሎ ነው። እስከ ሲጋራ ሸጫለሁ እኔ ብዙ መከራዎችን አይቻለሁ። በአስር ዓመቴ ነው ቤተሰቦችን ያጣሁት። በዛ ምክንያት ግን ብዙ ስራ ሲጋራም ሲሸጥ ነበር፣ ብዙ ስራዎችን ሲሰራ ነበር። ያን ሁሉ ነገር ተቋቁሜ እዚህ ደርሻለሁ። ይሄ ለወጣቱ ላለው ትውልድ ትምህርት ይሆናል ብሎ መልካም ነገሮችን ነው አንድ ኢንተርቪው እንኳን ቢያደርግ። እኔ እንግዲህ ካዩዋቸው በሱ በኩል ገብቼ ከፈትሼ ካዩዋቸው ነገሮች በሙሉ አንድ ኢንተርቪው ነው ያለው። እዛም ኢንተርቪው ላይ ሰዎችን ሰው ከመሞቱ በፊት ሊመሰገን ይገባል፣ መልካም ነገር እናርግ፣ ጥሩ ነገር ላደረገ ሰው ጥሩ ነገር እናርግ ብሎ ሰው ጥሩ ጥሩ ነገሮችን ነበር ሲናገር የነበረው። እሱ ላይ ግን የደረሰው የሚያሳዝን ነገር ነው የደረሰበት። በቁሙ ሰውን እናመስግን ሲል ሲሞት ዘፈን እንዲዘፈንበት ተደረገ። ይሄ ውርደት፣ ይሄ እንትን በጣም ያሳዝናል። ወዴት እየሄድን ኢትዮጵያኖች፣ ወዴት እየሄድን እንደሆነ አላቅም። ግን ይሄን ያደረጋችሁ ሰዎች፣ አሁንም እያደረጋችሁ ያላችሁ ሰዎች፣ አሁንም መጥፎ ለማድረግ በሱ ዘፈን ላይ ብቻ ሳይሆን በሱ ላይ ብቻ ሳይሆን በዘርም ላይ ቢሆን በተለያየ ቦታ ላይ መጥፎ ነገር የምታደረጉ የምታረማምዱ ሰዎች የትም አይሄድም ቪዲዮችሁ። ምናልባት ከእናንተ ገጽ ላይ ሊቦለክ ይችላል፣ ግን ከሌሎች ገጽ ላይ ከኒ ጋላሪ ላይ ወይ ከሌላ ሰው ጋላሪ ላይ ወይ ከአንዱ ኢሜል ላይ ልትቦልኩትና ልታጠፉት አችሉም። ይቀመጣል መረጃው። ቀኑ ሲገልጥ ግን ቀኗ ስደርስ ያቺ ቀን ስደርስ ትጠየቅበታለህ። እና እንደውም የማይሆን ነገር ባናደርግ መልካም ነው ለማለት ወዳለሁ። እኔ በጣም ስላዛዘነኝ በጣም ልቤን ስለነካው የማይደረግ ጠላትም እንኳን ቢሆን እንደ ገዳይም እንኳን ቢሆን ጨፍጫፊም እንኳን ቢሆን ሊደረግ የማይገቡ ነገሮች በሬሳ ላይ እሰይ ተብሎ ሊጨፈር የማይገባ ነገር ነው የተፈጸመ ያለው። ይህ ሰውዬ ደግሞ የምናውቀው ምንም አንድ ቀን እንኳን ክፉን ሰምተን ክፉ ነገር እንኳን አንድ ቀን አንድ ኢንተርቪውን ያደረገው በዛ ላይ በዘፈኖቹ ሲሰብከን ነው የኖረው። እንግዲህ በኢንተርቪውም እንስራ እንለወጥ ከታች የተነሳው ሰው ነኝ ብሎ ያስተማረ ሰው ነው። ላስተማረ ሰው እንደዚህ ላደረገ ሰው ለሀገር ውለታ ለዋለ ሰው ይሄ ነው መልሱ፣ ይሄ ነው መጨረሻው፣ ይሄ ነው የሚገባው። በጣም ያሳዝናል። እንግዲህ ነፍሱ በሰላም ትረፍልን። በእውነት በጣም ያሳዝናል እየሆነ ያለው ነገር፣ እያደረጋችሁ ያላችሁ ነገር። ግን ይሄ እንደዚያን ነገር የምታደርጉ ሰዎች ግን ነገሩን ሁሉ በጥሞና ልታስቡት ይገባል ለማለት እወዳለሁ። በቁስል ላይ እንጨት አትክተቱ ለማለት እወዳለሁ። ነፍሱን ይማረው ወንድማችን። ባይ ባይ። ያያዞላ ያያያያዞላ ያያዞላ